የኢትዮጵያን ኢኮኖሚ ለማሳደግም ሆነ አመች ያየር ንብረት ለውጥ ተጠብቆ ለማቆየት የጎላ ሚና ያለው የኢትዮጵያ የደን ሀብት ለበርካታ አመታት ሲመናመን ቆይቷል። ደኖች በኢትዮጵያ አጠቃላይ ኢኮኖሚ ላይ ያላቸውን ጠቀሜታ እውን ለማድረግ የተቀረጸው ብሔራዊ የደን ዘርፍ ልማት ፕሮግራምም ደኖችን መልሶ በማልማትና በማስፋፋት ያየር ንብረት ለውጡን ከመቋቋም ጎን ለጎን የህዝቡን ኢኮኖሚያዊና ማህበራዊ ተጠቃሚነት እንደሚያረጋግጥ የታመነበት ነው። የደን ሀብት ኢትዮጵያ ካሏት ምቅ ሀብቶች አንዱ ሲሆን ደንን ማልማትና ጥቅም ላይ ማዋል ማህበራዊ ኢኮኖሚያዊና ስነ ምህዳራዊ ጥቅም እንዳለው ይታወቃል። የደን ሀብት ኢትዮጵያን ኢኮኖሚ ለማሳደግም ሆነ ያየር ንብረት ለውጡ የሚያስከትለውን ችግር ለመቅረፍ ያለውን ጉልህ ጠቀሜታ ተከትሎ አምና በአዲስ መነሳሳት የተጀመረው አረንጓዴ አሻራ በኢትዮጵያ የደን ሀብትን በማበልጸግ ኢኮኖሚያዊ ተጠቃሚነትን ለማረጋገጥ ተስፋ የተጣለበት ነው። በደብረ ኤልያስ ወረዳም እንደ ባለፉት አመታት ሁሉ በዚህ አመትም በተመሳሳይ ህብረተሰቡ በከፍተኛ ንቅናቄ በችግኝ ተከላ ፕሮግራሞች ላይ በንቃት በመሳተፍ አረንጓዴ አሻራውን እያስቀመጠ ይገኛል። በወረዳችን በአየር ንብረት ለውጥ ምክንያት ሊፈጠር የሚችለውን ሁለንተናዊ ችግር አስቀድሞ ለመከላከልም ህብረተሰቡ የደንና የፍራፍሬ ችግኞችን በመትከል ላይ ይገኛል። በተያዘው ክረምት እንደ ሀገር የተላለፈውን የአረንጓዴ አሻራ መርሃ ግብር ተቀብሎ እውን ለማድረግም እንደ ወረዳችን ከ6.5 ሚሊዮን በላይ የደንና የፍራፍሬ ችግኞች ተዘጋጅተው አሁን ላይ በተለያዩ የህብረተሰብ ክፍሎች ንቃት ተሳትፎ በውል መሬቶች፣ በተቋማት፣ በግለሰቦችና በሌሎችም ለተከላ በተዘጋጁ ቦታዎች ላይ የተከላ ስራ እየተከናወነ ይገኛል። እንደ ወረዳ 6.5 ሚሊዮን የደን ችግኝ ተዘጋጅቷል። 130 ሺህ የቡና ችግኝ፣ 85 ሺህ የፍራፍሬ ችግኝ ተዘጋጅቷል። ይህንን ችግኝ ለማስተከል የተከላ ቦታ ተለይቶ ተዘጋጅቶ ያለበት ሁኔታ ነው ያለ። እስካሁን ባለው ከደን ተከላ አኳያ ወደ 302 ሄክታር የሚሆን በእርሻም በጉድጓድም ተዘጋጅቶ ይኸው ዛሬ ጀምረን ተከላ የጀመርንበት ሁኔታ ነው ያለው። በወረዳው በተያዘው ክረምት እንደ ሀገር የተጀመረውን የአረንጓዴ አሻራ ፕሮግራም ለማሳካት የተለያዩ የህብረተሰብ ክፍሎች በችግኝ ተከላ ፕሮግራሞች ላይ በንቃት በመሳተፍ አረንጓዴ አሻራቸውን እያስቀመጡ ነው። የደብረ ኤልያስ ወረዳ የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት በወረዳው በተለያዩ ቀበሌዎች በተዘዋወረበት ወቅት በችግኝ ተከላ ላይ ሲሳተፉ አግኝቶ ያነጋግራቸው አንዳንድ የህብረተሰብ ክፍሎች በሰጡት አስተያየት እንደገለጹትም በተያዘው ክረምት እንደ ሀገር የታቀደውን የአረንጓዴ አሻራ መርሃ ግብር እውን ለማድረግ ሀገራዊ ጥሪውን ተቀብለው አረንጓዴ አሻራቸውን እያስቀመጡ መሆኑን ጠቅሰው በዚህም በወረዳው በተዘጋጀው የችግኝ ተከላ ፕሮግራም ላይ በንቃት እየተሳተፉ መሆኑና በቀጣይም የተከሏቸውን ችግኞች በባለቤትነት ስሜት በመንከባከብ ዘላቂነታቸውን ለማረጋገጥ ልዩ ትኩረት ሰጥተው የሚሰሩ መሆኑን ነግረውናል። ዛሬ በጠቅላይ ሚኒስትራችን አርሶ አደሩን ሆንም ያው ሬዲዮ ሚዲያ እያንዳንዳችን አለን የችግኝ ተከላ በየአመቱ በዚህን አመት የሚደረግ መሆኑ ይታወቃል። የእሳቸውን ተልእኮ ለመፈጸምና ህብረተሰቡ በራሱ ተነሳሽነት ማንም ነገር ሳያስገድደው ይህን የምታዩትን አካባቢ እጥር ከልሎ በማቆምና ውስጥ ደግሞ ፍራፍሬ አትክልቶችን በመትከል ዙሪያውን የጥር ዙሪያ ደግሞ በሺ የሚቆጠሩ ግራቪሊያ የሚባል በግብርና ባለሙያ ትብብር ተደርጎልን እሱን ልንተክል ነው በዛሬው ዕለት እዚህ ቦታ የምንገኘው። ያው ችግኝ መትከል ያለውን ጠቀሜታ ሁላችንም እናውቀዋለን። በመሆኑም ሀገራዊ ጥሪውን በመከተል እኛ ወጣቶች፣ የደብረ ኤልያስ ወረዳ ወጣቶች አረንጓዴ አሻራ ለማስቀመጥና ለወደፊቱም ላለው ትውልድ ብሩህ የሆነ ነገር ማበርከት ስለፈለገ ይህን አረንጓዴ አሻራ ለመትከል እዚህ ተገኝተናል ማለት ነው። ያው እንግዲህ በዚህ አመት ማለትም በ2012 ዓ.ም በሀገር አቀፍ ደረጃ ይህን አረንጓዴ ልማት ሀገራችንን ከተለያዩ ችግሮች ለመታደግ አንዱ ችግኝ መትከል ነው። ችግኝ ያው አካባቢን ለማስዋብ፣ ሌላው ደግሞ የህብረተሰብን ጤንነት ለመጠበቅና በአጠቃላይ ያለውን የሀገሪቱን እንትን ነባራዊ ሁኔታ ለመለወጥ የሚያደርገው አስተዋጽኦ ያው ሁላችንም እናውቀዋለን። በዚህ በመነሳሳት የደብረ ኤልያስ ሁለት መዘጋጃ ቤት ያው በዛሬው ዕለት ይህን ፕሮግራም አቅዶ እየሰራ ነው።
ለዚህም ስራ ማንኛውም ህብረተሰብ እየተሳተፈንም እኔም እንደ ደብረሊያስ ወረዳ ኗሪነቴ ያው በዚህ ተነሳስቼ ችግኝ ተከላው ላይ ተገኝቼ አሁን ሰዓት እየተከልንገኛለን። ከዚህ አላማ ችግኞችን ለመትከል ተነሳሳንበት አላማ ከሴቶች ሊግ አንጻርም ሴቶቹ ባለው ተሳታፊነት ያላቸውን ድርሻ እንዲወጡ ተከላቸውን ያለውን አሻራ እንዲያስቀምጡና የተደረገበት ችግኝ ለመትከል ሴቶቹ ተሳታፊ እንዲሆኑና በቀጣይነት እንዲኖረው ለማመቻቸት የማዘጋጃ ጥሪ አድርገን እኛም ተከትለን መጣን የተከልንበት። በሀገራችን ያለው የደን ሽፋን ድሮ ከነበረው በጣም እየቀነሰ የደበት ወቅት ነበር። አሁን ከጥቂት አመታት ወዲህ ሱን ለማስተካከል መንግስት ትኩረት ሰጥቶ የችግኝ ተከላ ስራና የደን ሽፋንን ከፍ ለማድረግ ጥረት እየተደረገ ነው። ይህ ዓለም አቀፋዊ ድምጣም አለው።